የያዕቆብ መልእክት ምዕራፍ 5 ከቁጥር 7 ጀምሮ እናነባለን። የዛሬው የመልእክታችን አርዕስት በመከራ ታገሱ የሚል ነው። እና መታገስ እንዴት ጥሩ ነገር ነው። በመከራ ታገዙ። ምንም አይነት ነገር ውስጥ ብንሆን እግዚአብሔር ዛሬ የምናገረን ታገሱ። ትዕግስት የመንፈስ ቅዱስ ፍሬ ነው። ዝም ብሎ የሚገኝ ሳይሆን ከእግዚአብሔር ጋር በመሆን የሚመጣ ነገር ስለሆነ በመከራ ታገሱ ይለናል። እና ትዕግስት ደግሞ ፍሬ እንዳለው ያዕቆብ ይናገራል። በጌታ ስም አነባዋለሁ፣ ከዛ በኋላ እንጸልያለን። ቁጥር 7 የያዕቆብ መልእክት ምዕራፍ 5 ቁጥር 7 እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበረው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም ደግሞ እንደፈጸመለት አይታችኋል። ጌታ እጅግ የሚምር ሃሌሉያ የሚራራም ነውና። ታምናላችሁ ይህንን? ጌታ እጅግ የሚምር የሚራራ። እናቶች የሆናችሁ እንግዲህ መራራት ምን እንደሆነ ታውቃላችሁ። አባቶችም ደግሞ እናውቃለን። ለልጆቻችን መራራት ምን እንደሆነ እናውቃለን። ጌታ መራራት ብቻ አይደለም፣ እጅግ የሚምር ደግሞም የሚራራ አምላክ ነው። ተናጋሪው እግዚአብሔር አሁን የምናገረን ጌታ በዚህ ማለዳ የሚወደን የሚምረን የሚራራልን አምላክ ነው። ክብር ለጌታ ይሁን። እንኳን ወደዚህ ማዕድ ተሰበሰባችሁ። እግዚአብሔር አምላካችንና አባታችን እጅግ አድርገን አንተን እናመሰግናሃለን። ክብር ሁሉ ለአንተ ይሁን። ሃሌሉያ። አቤቱ ጌታ እግዚአብሔር ሆይ ተናገረን። ከአፊ የሚወጣው ቃል ጌታ ሆይ ይፈውሳል፣ ይጠግናል። እግዚአብሔር ሆይ ቃሉንም ላከ ደግሞም ፈወሳቸው ተብሎ እንደተጻፈ እግዚአብሔር ሆይ ከማንኛውም ከምታይና ከማይታይ ከተቸገርንበት ነገር ነፃ የሚያወጣ የእግዚአብሔር ምክር፣ የእግዚአብሔር እውቀት፣ የእግዚአብሔር ጥበብ በዚህ ሰዓት እንዲፈስልን በኢየሱስ ስም እንጸልያለን። እግዚአብሔር አባታችን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ ተጽፏልና ከዚህ ቃል ከሰማን በኋላ ሰላማችን ተመልሶ ሸክማችን ከኛ ላይ ወድቆ እግዚአብሔር ሆይ እየዘመርን ጌታ ተናገረኝ እንድንል ደግሞ እግዚአብሔር በተናገረን አቅጣጫ ጠላትን እንድንቃወም ተጽፏል እንደዚህ ብለን ጌታ እንድንቃወም ጸጋ እንድታበዛልን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እኔንም እርዳኝ፣ ሁላችንንም አግዘን። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስም ይህ ቃል በተጻፈበት መንፈስ፣ በተጻፈበት ጉልበት፣ በተጻፈበት ጥበብ እንድነገር ሁላችንንም እንድትረዳን እንጸልያለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስም። እግዚአብሔር የተባረከ ይሁን። ወደ ዛሬው ከመሄደ በፊት የዛሬ 2 ሳምንት ቅዳሜ፣ የፊታችን ቅዳሜ ማለት ነው፣ የጾምና የጸሎት ጊዜ አለን። ያዕቆብን መልእክት እናንተ ከዚህ በኋላ ያለውን ዛሬ የሚሰብከውን ሳይሆን ከዚህ በኋላ ያለውን እናንተ ታነባላችሁ። ስለ ፈውስ የምናገረው ነገር አለ፣ ስለ ጸሎት የምናገረው ነገር አለ። ስንጨርስ በጸሎት ነው የምንጨርሰው። ጸሎቱ እንዴት ነው የሚሆነው? ኦክቶበር 24 ቅዳሜ የቤተ ክርስቲያን ሽማግሌዎች እንደዚሁም ደግሞ የጸሎት አገልጋዮች እዚህ መጥተው በጸሎት በእግዚአብሔር ፊት እንቆያለን። ምናልባት ጸሎት የምትፈልጉ መምጣት የምትፈልጉ ትመጣላችሁ። ሰዓቱን በሚቀጥለው ሳምንት በደንብ ነግራችኋለሁ። ቤትም ያላችሁ በስልክ በዚሁ በጸሎት መስመራችን እናንተ እዛ ትሆናላችሁ፣ እዚህ ያለነው ደግሞ አብረን እንጸልይላችኋለን እና ያን በልባችሁ እንድታደርጉ ላሳስባችሁ እፈልጋለሁ። እግዚአብሔር የተባረከ ይሁን። እንግዲህ ቁጥር 7ን ስታዩ እንግዲህ የሚል ቃል ታላችሁ። እንግዲህ ወንድሞች ሆይ
ባለፈው ሁለት ሳምንት አንድ ቨርነን መጊ የሚባሉ ታላቅ እግዚአብሔር ሰው አሉ። ሬዲዮ ላይ አሉ። ወደ ጌታ ሄደዋል። ግን በጣም በጣም የከበሩ እግዚአብሔር ሰው ናቸውና እንግዲህ ካያችሁ ወዴት የሚል ጥያቄ ጠይቋሉ። Therefore ካያችሁ wherefore ከዚህ ወዴት ልሂድ የሚለው ነገር ጠይቁ ብለው ይመክሩናል። ስለዚህ ያዕቆብ እንግዲህ ሲል ምን ማለት ነው? ምን ነበር ከዛ በፊት? ከዛ በፊት የሚገርማችሁ ባለፈ ሳምንት ያየነው ሐሳብና ከያዕቆብ ምራፍ አንድ ጀምሮ ያለውን ሁሉ ማጠቃለል እንችላለን። ያዕቆብ መልእክቱ የተጻፈው በስደት ላይ ላሉት ሀገራቸውን ለቀው ቀያቸውን ለቀው ሩቅ አገር ላሉት ለተበተኑት ለመጻተኞች በተለያየ ችግር ውስጥ ለሚያልፉ ሰዎች ነው የተጻፈው። ባሉበት ሀገር ደግሞ በማይበራዊ ኑሯቸው ሀብታሞች ደግሞ ያሰሯቸውና ገንዘባቸውን አይሰጧቸውም። ስለዚህ የነሱ ጩኸት ወደ ጌታ ጸባዖት ጆሮ ገብቷል ይላል። እና እንዳይናገሩ ከስራ ሊባረሩ ይችላሉ። ዝም እንዳይሉ ቤት ያሉት ልጆች ምግብ ያስፈልጋቸዋል። ብዙ አይነት መከራ ማይበራዊ እንደገና ደግሞ ፖለቲካዊ የተለያዩ ነገሮች በህይወታቸው ውስጥ ተፈራርቀዋል። እንዳውም የእግዚአብሔር ቃል ሲናገር ወንድሞች ሆይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩት ይላል። ምን ማለት ነው? የመከራው አይነት ብዙ ነው። ገርማችኋል። አሁን እኛ በእግዚአብሔር ቤት ውስጥ አብረናለን። የተለያየን ሰዎች ነን። እንደዚሁም ደግሞ ፈተናችንና መከራችን የተለያየ ነው። ስለዚህ የተለያየ ፈተና ውስጥ የሚያልፉ ሰዎች ስላለ አንዱ ሰው በተለያየም ደግሞ ሊያልፍ ይችላል። እንዳውም ከዘነበ አባራም እንደምሉ አንድ ሰው በአንድ ፈተና ውስጥ ካለፈ በኋላ ወዲያው ደግሞ ሌላ አይነት ፈተና ከዚህ ሳልወጣ ጌታው የምንልበትም ጊዜ አለ። ስለዚህ በፈተና ውስጥ ላሉት ሰዎች አሁን ቁጥር 7 ላይ እንግዲህ ስል በዚህ ሁሉ ፈተና ውስጥ በዚህ ሁሉ ቻሌንጅ ውስጥ በዚህ ሁሉ መከራ ውስጥ ያላችሁ ሰዎች እንግዲህ ወንድሞች ሆይ ይላቸዋል። እንግዲህ ወንድሞች ሆይ ምንድነው የምላቸው? ምላቸው ካላችሁ ታገሱ ነው የዛሬው መልእክታችን ማለት ነው። ታገሱ ታገሱ። ይገርማችኋል፣ ታግሶ ክፉን ቀን ማለፍ፣ ታግሶ ፈተናን ማለፍ ትልቅ መንፈሳዊነትን ይጠይቃል። እግዚአብሔር ደግሞ የትዕግስትን መንፈስ ጌታን ስንቀበል መንፈስ ቅዱስን ስለተቀበልን በእግዚአብሔር መንፈስ ስለታተምን ብቻችንን አይደለንም። ከፈለግን ጌታ ሆይ ትዕግስት ያሻኛል፣ ካንተ ጋር ይሄን ዘመን ማለፍ ፈልጋለሁ፣ እየተበሳጨው እያጉረመረምኩ እየተሳደብኩ እየከሰስኩ ሳይሆን በትዕግስት ይሄንን ጊዜ አልፋለሁ ካል የእግዚአብሔርን መንፈስ ይረዳናል። ስለዚህ መታገስ ትልቅ መንፈሳዊነት አለው። እና ለምንድን ነው የምንታገሰው? ጌታ በደጅ ነው። እግዚአብሔር ይመጣላቸዋል። አረ ክብር ለጌታ ይሁን። እግዚአብሔር ይደርሳል። ጌታ ይመጣል ማለት በመጨረሻው ዘመን ኢየሱስ ዳግም ይመጣል ብቻ አይደለም። የመጣላቸውም ሰዎች ደግሞ እዚህ ላይ ስለተናገረ በጉዳያቸው ጌታ ሰምቶታል፣ አይቶታል፣ ጌታ ይመጣል ነው የሚለው። ሐኪም ቤት ስንሄድ ምንወዳቸው ሰዎች ሰርጂካል ሩም ውስጥ ገቡ። ሁላችንም ውጤቱን እንደ ቤተሰብ እንጓጓለን። እና ዶክተሮቹ የት ቦታ ያስቀምጡናል? ዌይቲንግ ሩም የሚባል ቦታ አለ። መቆያ ቦታ አለ። እዛ መቆያ ውስጥ ያሉ ሰዎች ያውቃሉ፣ አንዱ ሰዓት የአስር ሰዓት ያህል ረዝማል። የሆነ ድምፅ ስንሰማ ዶክተሩ በር ከፍቶ የመጣ ነው የሚመስልን። ለምንድን ነው? መቆያ ቦታ ነው። መክረሚያ ማደሪያ መሰንበቻ አይደለም። አንድ የምንጠብቀው የምንጓጓለት ጉዳይ ስላለ ዶክተሩ መጥቶ እንድነግረን እንፈልጋለን። በመንፈሳዊ አነጋገርም ደግሞ ብዙ ሰዎች አለን። አሁን መቆያ ቤት በእግዚአብሔር በዶክተሮች መቆያ ቤት ሳይሆን በእግዚአብሔር ዌይቲንግ ሩም ውስጥ ያለን ሰዎች አለን። ጌታ ሆይ አትመጣም ወይ? ይህን ነገር እስከ መቼ ድረስ ነው እኔ ልታገሰ የምችለው የምንል ብዙ ሰዎች አለን። መቼም ይሄ የቆይታው ጊዜ ትንሽ ሲሆን ምናልባት ስረዝም ግን ከባድ ነው። ሁለት ሰዓት ነው የተባልኩት፣ አሁን እኮ 4 ሰዓት ሆነ። በቃ አንድ ነገር ሆኗል ማለት ነው እያልን በጣም እንሳቀቃለን። ደግሞም ትክክል ነው። በመንፈሳዊ አነጋገርም ደግሞ አንዳንድ ፈተናዎቻችን አጭርና ለትንሽ ጊዜ ይሆናሉ። ወዲያው ደግሞ እግዚአብሔር ይመጣና ይገርማል፣ በጣም ተጨንቄ ነበር እንላለን። ሌላ ጊዜ ደግሞ አመት የሚቆይ
ሁለት ዓመት የሚቆይ ሰባት ዓመት የሚቆይ እንደ አብርሃም ከሆነ ደግሞ 25 ዓመት የሚቆይ ጥያቄ ሊኖረን ይችላል። ሁላችንም ግን በእግዚአብሔር የመጠበቅ ክፍል ውስጥ ነው ያለነው። ያላገባው ለማግባት ይጠብቃል። ህይወት በመጠበቅ የተሞላች ናት። ያገባው ልጅ ለመውለድ ይጠብቃል። ልጅ ያለው ልጆቹ አድገው ለትምህርት ቤት ገብተው እስኪመረቁ ይጠብቃል። ትምህርት ተጨረሰው ደግሞ ስራ ይጠብቃል። ስራ ያገኘው ደግሞ ትዳር ይጠብቃል። በመከራ ውስጥ የሚያልፉ ሰዎች ደግሞ ብሬክ ስሩ ይጠብቃሉ። የጌታን መምጣት ከጌታ መጥቶ ይህን ድንጋይ ከኔ ላይ አንከባለው ሌላ ቀን ባይ የታመሙ ሰዎች ፈውስ ይጠብቃሉ። የሚያገለግሉ ሰዎች የእግዚአብሔርን እጅ ይጠብቃሉ። ሪቫይቫልን እንጠብቃለን። ጌታ ሆይ ይሄ ብቻ ነው። ኤሳው መጥቶ አባቱን በረከት ሲጠይቅ አይ ወንድሜ እኮ ወስዷል ተባለ። እንደ አባቴ ወይ ያንተ በረከት እኮ ይሄ ብቻ አይደለም አለው። እንደ ተባረከ ታውቃላችሁ። እግዚአብሔር አምላካችን ትልቅ አምላክ ነው። ብዙ ነገር አለው ለኛ። ስለዚህ የሚያገለግሉትም የእግዚአብሔርን እጅ ይጠብቃሉ። በተቃራኒው ግን አሁን ያለንበት ሁኔታ እንድንጠብቅ የሚያደፋፍር አይደለም። ቴክኖሎጂው ዘመኑ ራሱ ሁሉ ነገር በድራይቭ ስሩ የሚገኝበት ቦታ ስለሆነ ድሮ የምንጠብቃቸው ማንኛውም ነገር አሁን አንጠብቅም። ታውቃላችሁ ድሮ እንቁላል ዶሮ ታቅፋ 21 ቀን ቆይታ ጫጩት ይፈለፈላል። ያቺ ዶሮ ደግሞ ጫጩቶች አድገው ዶሮ እስኪሆኑ ድረስ እንት ጊዜ እንደምፈጭ አላውቅም። አሁን ግን እንደዛ አይደለም። እንቁላል የፈለገ ሰው 10,000 በአንድ ቀን ሊያገኝ ይችላል። ስለዚህ በጥድፊያ ባለበት ዘመን ውስጥ ስለሆነ የምንኖረው በፍጹም መጠበቅ የሚባል ነገር አንፈልግም። እግዚአብሔር ግን የሚገርማችሁ በመጠበቅ ውስጥ ትልቅ በረከት ለኛ አለው። አሜን። የሚገርማችሁ የብዙ ችግሮቻችን ምክንያት ትዕግስት ማጣት ነው ብዬ እላለሁ ዛሬ። እስቲ አስቡት። ትንሽ ብንታገስ ኖሮ እኮ የማንገባባቸው ኢዳዎች አሉ። ግዛው ይሄን ነገር የሚለን ነገር አለ እና ከየት ነው የማመጣው? እንዴት ነው የምከፍለው? ኖ የሆነ እርጅ ደግሞ አለ ውስጣችን ነው። አሁኑኑ መደረግ አለበት የሚለን ነገር ውስጣችን አለ። ከዛ በኋላ እንገዛለን ያንን ነገር። ከአንድ ሳምንት በኋላ አይ ባልገዛው እንላለን። ኦልሬዲ ገዝተናል። የረጅም ዘመን ዕዳ ከፋዮች እንሆናለን ማለት ነው። ፈልገን ከሆነ አስበን ከሆነ ታግሰን ከሆነ ጥሩ ነው። በጥድፊያ ግን ስናደርገው ሁሉ ጊዜም ደግሞ ጸጸት የሚያመጣ ይሆናል ማለት ነው። ትንሽ ብንታገስ ኖሮ የሚቆሙት ዳሮች አሉ። ጠላት እንደዚህ ነው የሚያደርገው። ከዚህ በላይ ትዕግስት ምን ያደርጋል? ፍታት ወይም ደግሞ ፍታው ይሄን አድርግ አማራጮችን ይሰጠናል። እንዳንታገስ የሚያነደው እሳት አለ። ዛሬ ብዙ ሰዎች ይህን ያህል የከፋ ትዳር ኖሯቸው ሳይሆን እንደ ማንም ሰዎች በተለያየ ፈተና የሚያልፉ ሰዎች አሉ። ባለመታገስ ግን ብዙ ነገር የሚያበላሹ አሉ። ስለዚህ ያዕቆብ ዛሬ ታገሱ ነው የሚለን። ታገሱ፣ እግዚአብሔር እንዴት እንደደረሰላቸው ተመልከቱ። ጌታ በደጅ ነው ያለው። ነገ ስነጋ እግዚአብሔር ለውጥ ሊያመጣ ነውና ታገሱ ይለናል። ትንሽ ብንታገስ ኖሮ የማንከፍላቸው የትራፊክ ትኬቶች አሉ ብዬ አስባለሁ። ተው አትፍጠን። 30 ከተባለ 30 ነዳ። ምን አይነት እስቅድምድም ነው የያዝከው? አሁን 60 ተነድቶ ብንደርስ ምንድን ነው የምንለውጠው ለውጥ? ግን ትዕግስት በማጣት የከፈልናቸው ትኬቶች ብዙ አሉ። ይህን እንደ ምሳሌ ነው ያመጣሁት። ነገር ግን ትዕግስት በጣም አስፈላጊ ነገር ነው ለመንፈሳዊ ሕይወታችን። እግዚአብሔር በእውነት ዛሬ በዚህ ይባርከን። እግዚአብሔር የተባረከ ይሁን። አሁን 3 ምሳሌዎችን ያዕቆብ ነግረናል። ያዕቆብ ያለውን ነገር ቁጭ የሚያደርግ አገልጋይ ነው። እግዚአብሔር የተባረከ ይሁን። እነማን ናቸው ታገሱት? ጌታ ደግሞ የደረሰላቸው ለእነማን ነው? ውጤቱ ምን ሆነ ለሚለው 3 ነገር ይሰጠናል ያዕቆብ። የመጀመሪያው ያዕቆብ የሚሰጠን ገበሬዎችን ተመልከቱ ይለናል። ገበሬዎችን ተመልከቱ። ግብርናን የምታውቁ እድለኞች ናችሁ፣ ምክንያቱም በጣም ይገባናል ብዬ አስባለሁ። ቁጥር 7 ላይ እስቲ ገበሬዎችን እዩ።
የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን እኮ የመሬት ፍሬ ይጠብቃል ይላል። እና ግብርና ካወቃችሁ ሁለት ዝናቦች አሉ፣ የፊተኛውና የኋለኛው ይላል። የመጀመሪያው ገና ድንጋይ የሆነ መሬት የሚያረሰርስ ነው። እና የዛን ጊዜ ገበሬዎቹ እቃቸውን አዘጋጅተው እርሻ ማረስ ይጀምራሉ። እና ያ የዘር ጊዜ ነው። ከተዘራ በኋላ አንዳንድ ነገር ከሆነ በኋላ የኋለኛው ዝናብ የሚባል ደግሞ አለ። እሱ ደግሞ ይመጣና በደንብ ይሄን ምርት ያሳድጋል የሚባል እንደ በፊቱ በኃይል የማይዘንብ ነገር ግን ቀስ እያለ የሚመጣ ምድርን የሚያረሰርስ ወደ ውስጥ የሚገባ ጎርፍ የማይሆን ነገር ግን ያለው ሰብል የሚፈልገውን መጠነኛ ዝናብ የሚሰጥና እንደገና ደግሞ የሚያሳድግ የኋለኛውን ይጠብቃል። መጀመሪያ የመጀመሪያውን ይጠብቃል፣ በመጀመሪያው ይዘራል፣ ከዛ በኋላ የሁለተኛውን ደግሞ ይጠብቃል። ግብርና በጣም ጥሩ ሙያ ነው። ገበሬዎች ባይኖሩ ምንም ነገር ልንበላ አንችልም። ነገር ግን ግብርና ቀላል ስራ አይደለም፣ አድካሚ ስራ ነው። በተስፋ የሚሰራ ስራ ነው። ዝናብ ይመጣል ብለው እኮ ነው ዘር ይዘው ወጥተው የሚዘሩት። ባይመጣስ የሚል ደግሞ ሀሳብ አለ። ከዘሩም በኋላ ባይዘንብስ ባይቀጥልስ? እሺ የመጀመሪያው መጥቷል፣ ሁለተኛው ባይመጣስ ሊሉ ይችላሉ። ነገር ግን የሚገርማችሁ ገበሬዎች አንዱ ወጥተው በየጊዜው ዘር አስቀምጠው በዚህ ወር ይዘራለሁ እንዲሉ የሚያደርገው ያለፈው ያልተማሩ ገበሬዎችን እንኳን ቢቀር፣ አሁን የተማሩት እንኳን በወዘር ለአንዳንድ ነገር ሊያውቁ ይችላሉ፣ ወይም ደግሞ በመስኖ ሊጠቀሙ ይችላሉ። መጽሐፍ ቅዱስ ሲጻፍ የነበሩት ገበሬዎች ግን ተስፋ የሚያደርጉት ነገር ምንድን ነው? ባለፉት 10 ዓመታት እኮ የመጀመሪያውም ዝናብ ነበረ፣ የሁለተኛውም ዝናብ ነበረ፣ የፊተኛውም ዝናብ ነበር፣ የኋለኛውም ዝናብ ነበር። ለምንድን ነው 11ኛ ዓመት ላይ የምፈራው? ትላንትና እንዳዘነበው ጌታ በዚህም ዓመት ያዘንባል ብሎ ነው የሚዘሩት። ኦ ክብር ለጌታ ይሁን። ይሄ ቀላል እንዳይመስላችሁ። ይሄንን ከሕይወታችን ጋር እንዴት ነው የምናዛምደው ካላችሁ በኖርንበት ዘመን በሙሉ ባለፉት ዘመናት ባለፉት ዓመታት እግዚአብሔር እንዴት አድርጎ ነው ወደ ሕይወታችን የመጣው? ከስንት አደጋ ጠብቆናል? ስንት ጊዜ ረድቶናል? ስንት ጊዜ ጸሎታችን መልሷል? ስንት ጊዜ እግዚአብሔር ወደ ቤታችን መጥቶ አድኖናል? ልክ ገበረው ያንን ያለፉትን ዓመታት የእግዚአብሔርን ምሕረት አይቶ ዘንድሮም ያደርጋል ብሎ እንደሚዘራ እንደዚሁም አሁን ካለንበት ነገር እግዚአብሔር ያለፉትን ዘመናት እንዳዳነን ያድነናል ማለት መቻል አለብን። ካሁን በፊት የነገርኳችሁ ታሪክ ነው። አንድ ኤሌክትሪክ የሚሰራ ሰው አለ እና ማጭድ አድርገው ዛፍ ላይ የሚወጡ ፖል ላይ የሚወጡ ሰዎች አሉ። 50 ፊት ወደ ላይ ወጥቶ ሲሰራ አንሸራተተውና መሬት ላይ ወደቀ። እና መሬት ላይ ሲወድቅ ወዲያውኑ አምቡላንሶች መጡ፣ 911 ተደወለ። ከዛ በኋላ በጣም የሚገርም ነገር ነው፣ በቃ በሞትና በህይወት መካከል አገኘ ነው ብለው ቀስ ብሎ አምቡላንስ ውስጥ አስገቡት። አምቡላንሱ ሲሄድ ግን መኪናው አንገጫገጨው። ምን እንዳለ ታውቃላችሁ? ያ ሰው እረ እንዳልሰበር ተጠንቀቁልኝ አለ። ከዛ ከፖል ላይ ወድቆ ያልተሰበረ ሰው አሁን አምቡላንስ ውስጥ ገብቶ ይሰበራል? እኔና እናንተ እንደዛ ነን። እግዚአብሔር ከስንቱ አደጋ ያዳነ ህዝብ ነው ይሄ ህዝብ። ክብር ለጌታ ይሁን። ስለ እናንተ አላውቅም፣ ስለ ራሴ ግን የምናገረው ብዙ ነገር አለኝ። ከአምሳ ፊት ከሚበልጥ ብዙ ችግር እግዚአብሔር አስጥሎኛል። እዚህ አድርሶኝ ደግሞ አሁን አይተወኝም። ኧረ ክብር ለጌታ ይሁን። ሃሌሉያ። ስለዚህ የሚገርማችሁ ነገር ገበሬዎችን ተመልከቱ። ያለፉትን ዓመታት አይተው ዘርተው ከዛ በኋላ ይላል ግን በትዕግስት የምድርቷን ፍሬ ይጠብቃሉ። እግዚአብሔር የተባረከ ይሁን። ከእነሱ የምንማረው ትምህርት አለ። ሁለተኛ ከነማን ነው እንድንማር ያዕቆብ የምፈልገው? በጌታ ስም የተናገሯችሁን ነቢያቶችን ደግሞ ተመልከቱ ይላል። ገበሬዎችን ብቻ ሳይሆን ነቢያትን ተመልከቱ ይላል። ብዙ የእግዚአብሔር ሰዎች በብዙ መከራ ያገለገሉ ናቸው። በተለይ ደግሞ ነቢያቶች ብዙ መከራ ተቀብለዋል። ልክ ገበረው እህል እንደሚዘራ እነሱ ደግሞ የእግዚአብሔርን ቃል በምድርቷ ላይ በሕዝብ ላይ የዘሩ ሰዎች ናቸው። በአጸፌታው ግን ስደት የገጠማቸው መከራ የገጠማቸው የሞቱ ብዙ አሉ። ዕብራውያን ምዕራፍ 11 ቁጥር 35 ላይ እንዲህ የሚል ቃል አለ።
እኛ መቼም በጣም በጣም ዋው እግዚአብሔር እንዴት ሰራ የምንላቸው ሰዎች አሉ። እግዚአብሔር ጣልቃ ይገባላቸው ነቢያት አሉ። ኢያሱ ምዕራፍ 3 ላይ ዮርዳኖስ ሞልቶ በጣም የሚያስገርም ችግር እንዴት ሊሆን ይችላል? ይሄ ሁሉ ህዝብ ሁሉ እንስሳ እንዴት ሊሻገር ይችላል? በሚባልበት በዮርዳኖስ ወንዝ ፊት እግዚአብሔር እንዲያለው ዛሬ በዚህ ሁሉ ህዝብ ፊት አንተን ከፍ ከፍ ማድረግ ጀምራለሁ። አትፍራ ይሄን ችግር አለው። እግዚአብሔር እንደዛ ተናግሮ ዮርዳኖስ ተከፍሎ ሲታለፍ በጣም ደስ ይላል። ለሌሎች ነቢያትም ተስፋ ነው። አረ እግዚአብሔር እንደዚህ ያደርጋል እንላለን። ዳንኤል አንበሳ ጉድጓድ ውስጥ ገባ። እግዚአብሔር ያናብስቲን አፍ ዘጋለት። ዳንኤል ከዛ ከወጣ በኋላ ሁላችንም የዳንኤል አምላክ እንላለን። እግዚአብሔር እንደዚህ በተአምራዊ መንገድ ጣልቃ ይገባላቸው ሰዎች አሉ። ግን ለሁሉ አይደለም፣ ለሁሉ አይደለም። ስሙኝ እስቲ ላንብብ። ሌሎች ይላል ቁጥር 35 ላይ መዳንን ሳይቀበሉ ነቢያት ናቸው ልብ አድርጉ፣ የሚበልጠውን ደግሞ ትንሳኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። ገበረው ነብይ ማለት ነው። አሁን ሌሎች መዘበቻ በመሆን በመገረፍ ከዚህም በላይ በእሳት በወይን ተፈተኑ ይላል። የእግዚአብሔር ሰዎች በድንጋይ ተወግረው ሞቱ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድሎ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ለይጦ ለብሰው ዞሩ፣ ዓለም አልተገባቸውምና። ስለ አንድ ነቢይ ብቻ ልናገር፣ ብዙ እነዚህ እነማን ናቸው ካልን፣ ማን ነው በሰይፍ የተቆረጠው፣ ማን ነው በእሳት የተሰጠው፣ ማን ነው በመጋዝ የተቆረጠው ካልን ብዙ ሰዎችን መናገር እንችላለን። ስለ እስጢፋኖስ ብቻ ልናገር። እስጢፋኖስ ዲያቆን አይደል ነቢይ አይደለም እንዳትሉኝ፣ ነቢይ የምለውን ነገር ትንሽ ልናገር። ለመሆኑ ነቢያት እነማን ናቸው? ብዙ ጊዜ እኛ ነቢይ የምንለው አሁን ሰሞኑን የአሜሪካ ምርጫ አለ እና እኔ ተናግሮኛል ዶናልድ ትራምፕ ነው የሚመረጠው ወይም አይደለም ባይደን ነው የሚመረጠው ያሉ ይመስሉናል ነቢያት። ሁለት ሰው ብቻ ስለሆነ ቢያገኙም ቢሳሳቱም 50% ቻንስ አለው። እኛ ብዙ ነቢይ የምንላቸው ሰዎች ፊታችን ያለው አርብ እንዲህ ይሆናል የምለንን ሰዎች ነው። መጽሐፍ ቅዱስ ላይ በእንግሊዝኛ ባይገርማችሁ ፎሪቴሊንግ ወይም ደግሞ ፎርዝቴሊንግ የሚሉት ነገር አለ። ፎሪቴሊንግ ማለት በሰሞኑ ይዘንባል የሚባለው ነገር ነው። በሰሞኑ እንዲህ ይሆናል። ስለዚህ እንዲህ ይሆናል የሚሉ ሰዎች እነሱ ፎሪቴል እያደረጉ ነው። እሱንም እግዚአብሔር ይናገራል። ፎርዝቴሊንግ ማለት ግን ይውላችሁ ህዝቡ ያለበትን ማይበራዊ ነገር፣ መንፈሳዊ ነገር፣ አስተዳደራዊ ነገር፣ ሃይማኖታዊ ነገር አንስተው የእግዚአብሔርን ቃል መሰረት አድርገው የሚሰብኩ ሰዎች ማለት ነው። አሜሪካ ያለችበትን ሁኔታ አይተው፣ የሞራል ድቀትን አይተው፣ የእግዚአብሔር ቃል ስለዚህ ዘመን ምን ይላል ብለው ቃሉን ከፍተው በዘመኑ ላይ የእግዚአብሔርን እውነት የሚናገሩ ሰዎች ናቸው ነቢያት የሚባሉት። ስለዚህ እስጢፋኖስ ነቢይ ነው። እስጢፋኖስ ነቢይ ነው። ዳቆን ነበረ፣ እግዚአብሔር ደግሞ ነቢይ ያደረገው። ምገርማችሁ እንደ እስጢፋኖስ የእግዚአብሔርን ቃል አንስቶ በጣም ገልጦ 60 ቁጥሮችን የተናገረ ማንም ሰው የለም። ቃሉን መሰረት አድርጎ ማለት ነው። ምገርማችሁ እስጢፋኖስ ሲመጣ አይሁዶች በጣም የሚመኩበት የነበረው ስላለፉት አባቶቻቸው ነው። አባቶቻችን እነ ሙሴ እያሉ የሚናገሩ ብዙ ሰዎች ነበሩ። ከዛ በኋላ እስጢፋኖስ ተነሳና ሸንጎ ፊት ሲቀርብ እስቲ ስለ አባቶቻችን አንዳንድ ነገር ልናገር ፍቀዱልኝ አለ። ከአብርሃም ጥሪ ጀምሮ እስከ ሰለሞን ቤተ መቅደስ እነሱ ስለተመኩባቸው ስለ አባቶቻቸው አንስቶ ሲናገር እንዲህ ብሎ ተናገረ። ቁጥር 51 ላይ እናንተ አንገተ ደንዳኖች አባቶቻችሁ እኮ ከአሁን በፊት እናንተ እንደምትመኩበት ሳይሆን ነቢያትን እንደተቃወሙና እንደገደሏቸው ሁሉ እናንተ ደግሞ እኮ ነቢያትን ሁሉ የተናገሩትን ነቢያት ሁሉ የተናገሩለትን ልጁን ገላችሁታል፣ ኢየሱስን ሰቅላችሁታል። አባቶቻችሁ ዝም ብለው ብቻ እንደምንመካባቸው ሳይሆኑ ብዙ ነቢያትን የገደሉት አባቶቻችሁ ናቸው። እናንተ ግን አሁን ደግሞ ዛሬ ነን የምትሰሙኝ፣ ነቢያት ሁሉ የተናገሩለትን ኢየሱስን የሰቀላችሁት እናንተ ናችሁ አላቸው። ይህንን በሰሙ ጊዜ በልባቸው ተቆጡ፣ ጥርሳቸውን አፋጩበት።
ከከተማ ወደ ውጭ አውጥተው በድንጋይ ወግረው ገደሉት። ይሄ በሚሆንበት ጊዜ ግን ጌታ በደጅ ነው ይላል አይደል ቃሉ? ክብር ለጌታ ይሁን። ስጢፋኖስ ሰማይ ተከፍቶ የእግዚአብሔር ልጅ በአብ ቀኝ ቆሞ በአባቱ ቀኝ ቆሞ አያለሁ አለ። እግዚአብሔር የተመሰገነ ይሁን። ጌታ ተነስቶ ተቀበለው። ስለዚህ ነቢያቶችን በመናይበት ጊዜ ገበረው እንደምደክምና እንደምታገስ እነዚህ የእግዚአብሔርን ቃል ያመጡልን ነቢያት ደግሞ እንደተመቻቸው አልጋ ባልጋ እንደሆነላቸው ሳይሆን በብዙ መከራ ውስጥ በመታገስ ነው የጨረሱት። እስጢፋኖስን የመጀመሪያ ሰው ጌታ ተነስቶ የተቀበለው ሰው በሰማይትነት ክርስቶስን የመሰለ የበደሉትን የሚያደርጉትን አውቁምና ይቅር በላቸው ጌታ እንዳለ ይቅር ብሏቸው የሄደ አንድ ሰው እስጢፋኖስ ነው። እንዴት እንደዚህ ሆነ ብትሉ በትዕግስት ነው። ክብር ለጌታ ይሁን። ሶስተኛ ኢዮብ እዙ መጽሐፍ ቅዱስ ላይ የተነሳው ማለት ነው። ስለ ኢዮብ እናውቀው ብዙ ነገር አለ፣ ግን አንድ መናገር የምፈልገው ነገር የእግዚአብሔር ሰው አንድ ሰው ከሆነ ንጹህ ሰው ከሆነ ለእግዚአብሔር የሚኖር ከሆነ መከራ አይደርስበትም የሚለውን ትርክት ኢዮብ እንድናቆም ይመክረናል። ምክንያቱም የኢዮብ ምስክርነት የሰው ሳይሆን የእግዚአብሔር ነው። ንጹህ ሰው፣ ፍጹም ሰው፣ እግዚአብሔር የሚፈራ ሰው። ነገር ግን በህይወቱ ያለፈውን ነገር ማየት እንችላለን። ያዕቆብ ታዲያ ስለ ኢዮብ ሲናገር ኢዮብ እንደታገሰ ሰምታችኋል፣ ጌታም ደግሞ እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ አምላክ ነውና። በኢዮብ ህይወት ምንድን ነው የሆነው? ኢዮብ ምንም ስላጠፋ እንዳይደለም በደንብ እያየን ነው ያለ ነው። ነገር ግን ምንድን ነው የሆነው? የሚገርማችሁ በአስር ዓመት የጊዜ ብራኬቱ ሳይሆን በአንድ ቀን የነበረው ሀብት፣ በአንድ ቀን የነበረው ያፈራው ንብረት፣ ልጆቹ በሙሉ በአንድ ቀን ነው የጠፉበት። የሚያረዳው ሰው የመጀመሪያው ሰው አርድቶ ወጥቶ እግሩ ብዙ ሳይርቅ ሌላ ሰው ይመጣና አይ አልሰማም፣ ሌላም እኮ እንዲሆነ ንብረት ተወሰደ፣ ይሄ ተደረገ እየተባለ አንዱ በአንዱ ላይ የተደራረበበት ሰው ነው። የሚገርማችሁ ኢዮብ ግን አንድ ነገር አስተዋለ። ያለፉትን ዘመናት በሙሉ አሰበ። እኔ ልጆቼን ከማን ነው ያገኘሁት? ንብረቱ ከየት ነው የመጣው? ማነቴ ከጅማሬ ምንድን ነው አለና ራቁቴን ከእግዚአብሔር በቃ ብቻዬን መጥቻለሁ። ራቁቴን ነው የመጣሁት፣ ባዶዬን ነው የመጣሁት። ደግሞ አሁንም ራቁቴን እሄዳለሁ። ብዙ መልካም ነገር ከእግዚአብሔር ተቀብያለሁ። ምንም ያልተቀበልነው ነገር የለም። አሁን ደግሞ ይሄ ክፉ ቀን መጥቶ እግዚአብሔር ቢወስድ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን ማለት አለብን አለ። ይሄን ነው የተናገረው። አንተ ረግመህ እዚህ ያዕቆብ ላይ የሚመክረን አታጉረምርሙ፣ አትካሰሱ የሚለውን አልፎ ተሄዷል። ኢዮብ ባለቤቱ ረግመው፣ አጉረምርመህ፣ ተሳድበህ እንደ ከዚህ በኋላ እግዚአብሔር ለምን ትጠብቃለህ ስትለው፣ በፍጹም እንደ ከእግዚአብሔር ያልተቀበልነው ምን አለ? ብዙ መልካም ነገር እኮ ተቀብለናል። ስንት ዓመታትን እግዚአብሔር እያመሰገን ኖረናል። አሁን ይሄ ክፉ ቀን መጣ ብለን በእግዚአብሔር ላይ አንናገርም አላት። ይህንን እግዚአብሔር ያብዛልን። ቆይ ፓስተር፣ እኔ ትዕግስተኛ ነኝ ወይ ለምትሉ ሰዎች ራስን ልፈትሽ የምትሉ ሰዎች አንዱ መፈተሻው አሴት ተስቱ መመርመሪያው ምንድን ነው ካላችሁ፣ ከባድ ነገር ሲመጣ እናጉረመርማለን ወይስ እግዚአብሔርን አስበን እናመልከዋለን? ኢዮብ አላጉረመረመም። ጥያቄ ነበረው። ቀላል አይደለም። ልጆቹ ሲሞቱበት፣ ንብረቱ ሲጠፋ ጥያቄ ነበረው። ነገር ግን ኢዮብ በከንፈሩ አንድ እንኳን ስንፍና አልተገኘበትም ይላል። ስለዚህ ያዕቆብ የሚመክረን ነገር እስቲ ገበሬዎችን እዩ፣ እንዴት እግዚአብሔር ፍሬውን እንዳበዛላቸው ተመልከቱ። እስቲ ነቢያቶችን ተመልከቱ። እነዚህ እኮ ይህን አድርገው የሞቱትን ብፁዓን እንላቸዋለን። እግዚአብሔር የተባረከ ይሁን። እስቲ ኢዮብን ደግሞ ተመልከቱ። እግዚአብሔር እንዴት መጨረሻ ላይ እንደራራለት እንዳሰበው እዩ። የመጨረሻው ደስ ይለናል። የሚገርማችሁ ነገር ሁሉ ነገር የተወሰደበት ሁለት እጥፍ እንድመለስ እግዚአብሔር ትእዛዝ ሰጠ።
ይቺ መጨረሻዋ ናት ታዲያ ግን የደበትን መንገድ ይውላል ዛሬ በፈተና ውስጥ ለምናልፍ ሰዎች አንድ ሶስት ነገር ልተውላችሁ ፈልጋለሁ አንድ ሶስት ነገሮች በጣም ውስጣችን እንድገባ ይፈልጋለሁ ለምንድን ነው ጌታ ወይ ለመሆኑ በዚህ ውስጥ እንዳልፈ ፈቀድከው ለምትሉ ሰዎች በእውነት ይሄ የእግዚአብሔር ቃል ነው ይሄ ሰው ቃል አይደለም ወይም የስነ ልቦና ትምህርት ያጠኑ ሰዎች ሐሳብም አይደለም ይሄ የእግዚአብሔር አምላካችን ቃል ነው ሌላ ጊዜ በሆነ ነገር ውስጥ ስታልፉ እነዚህን ነገሮች አስቡ የመጀመሪያው እግዚአብሔር ለትልቅ ነገር ያዘጋጀን ነው እግዚአብሔር እኛ አናውቅም እንጂ ለትልቅ ነገር እግዚአብሔር ያዘጋጀን ነው የመጀመሪያው እሱ ነው በውስጣችሁም ቢሆን አሜን በሉት ይሄንን እግዚአብሔር ትልቅ ነገር ይገርማቸዋል እግዚአብሔር እንዴት እንደምሰራ እኛ አይታወቀንም የሆነ ውጥረት አለ አሁን የሆነ ችግር አለ አሁን ነገር ግን እግዚአብሔር በዚህ ውስጥ ባናልፍ የማይሰራ ስራ ስላለ እግዚአብሔር የራሱ ክራሽ ኮርስ ውስጥ ያገባን ነው ለእግዚአብሔር ትልቁ ነገር የኛ ባህሪ መሰራት እንጂ እኛ የፈለግነው ነገር ለኛ መስጠት አይደለም አቅቶትም አይደለም ለምሳሌ ዳዊት እንደ ልቡ የሆነ ዳዊት እግዚአብሔርን የሚፈልግ ዳዊት ከልጅነቱ በህይወተ ዘመን በሙሉ በእግዚአብሔር ቤት መኖር ምርጫዬ ነው ያለ ዳዊት ያለፈበትን መንገድ ይዩት በዛውስ ማለፍ አለበት ምን አጥያት አደረገ ነገር ግን እግዚአብሔር ለንግስና ያዘጋጀው ስለሆነ ለትልቅ አስተዳደራዊ ጉዳይ ያመቻቸው ስለሆነ የእስራኤል ንጉስ ሊያደርገው ያዘጋጀው ስለሆነ በዛ መከራ ውስጥ ሲያልፍ እግዚአብሔር ያውቀዋል ኢያዳ ነው አረ ክብር ለጌታ ይሁን ሳኦል ሁሉ ጊዜ ዳዊትን ለመግደል ይፈልግ ነበር እግዚአብሔር ደግሞ ሁሉ ጊዜ ያድነው ነበር ይላል አይገርማችሁም ስለዚህ ዳዊት ሁሉ ጊዜ ሳኦል ሊገለኝ ይፈልጋል ማለት ይችላል ወይም ደግሞ እግዚአብሔር ሁሉ ጊዜ አድኖኛል ማለት ይችላል እግዚአብሔር ያዳነው ጉባኤ ነው ይሄ እግዚአብሔር የተባረከውን ፈተና ሳይኖር ቀርቶ አይደለም ዳዊትን ያዳነ እግዚአብሔር ግን ያዳነን እዚህ ያደረሰን ሰዎች ነን ዮሴፍን ለምሳሌ ተመልከቱ ከልጅነቱ ጀምሮ እግዚአብሔርን የሚፈልግ ሰው ነው በመድር ላይ በመጽሐፍ ቅዱስ ላይ ኢየሱስን የሚመስል የጌታ ኢየሱስ ክርስቶስ ታይፕ በመሳለነት እንደ ዮሴፍ ሌላ የሚወክል ሐዋርያትም የሉ ዋው እንደ ዮሴፍ እንዲህ አይነት ማነት እንዴት ነው የተሰራው ብትሉ ባይገርማችሁ በመከራ ውስጥ ነው ብቻውን ከወንድሞቹ ተለይቶ በልጅነቱ ተሸጦ ከዛ በኋላ እስር ቤት ውስጥ ገብቶ እግዚአብሔር ሰርቶት መጨረሻ ላይ ወይኒ ቤት ውስጥ ነው እንደዚህ ብሎ ተናገረ ዮሴፍ የእግዚአብሔር ቃል እስኪመጣለት ድረስ ቃሉ ፈተነው ይላል ጌታ መጥቶ ሰንሰለቱን ከጁ እስኪጥልለት ድረስ እግዚአብሔር እንደተናገረው እስኪያደርግ ድረስ ፈተነው ቅጅት ነው የተናገረኝ እግዚአብሔር እንደዛ የመሰለኝ እግዚአብሔር ተናገረኝ ብዬ የተናገርኩት በሙሉ ውሸት ነው ማለት ነው የት አለ ያለ እግዚአብሔር መጣ ክብር ለጌታ ይሁን ጌታ በደጅ ነው ስለዚህ የመጀመሪያው ነገር እግዚአብሔር ዛሬ የምናገረን ምንድነው በሆነ ነገር ውስጥናል እግዚአብሔር ስለኛ የምበልጥ ነገር አይቷል ስለረሳን አይደለም ስለተወን አይደለም ወገኖቼ እግዚአብሔር ግን አንድ ነገር ለሱ ትልቁ ነገር የኛ ባህሪ መሰራት ነው የኛ እግዚአብሔር ላዘጋጀው ነገር መዘጋጀት ነው ለእግዚአብሔር ትልቁ ነገር ሁለተኛስ ነገሮች ዘገዩ ማለት ነገሮች አይሆኑም ማለት አይደለም አንድ ወረን ውርስብ የሚባሉ የእግዚአብሔር ሰው አሉ። God's delay doesn't mean God's denial ይላሉ። እግዚአብሔር ዘገየ ማለት እግዚአብሔር እምቢ አለ ማለት አይደለም ይላሉ። አይገርማችሁም? እግዚአብሔር ይመጣል። ቢዘገይም ይመጣል። የእግዚአብሔር ቃል ላይ እንደተጻፈው እና እግዚአብሔር ዘገየ ማለት ዘገየ ምንለው ከኛ አንጻር ማለት ነው። ዘገየ ማለት እግዚአብሔር አይመጣም ማለት አይደለም። እግዚአብሔር በመንገድ ላይ ነው። አረ አሜን ማርያምና ማርታ አላዛር የሚባል ወንድም ነበራቸው አላዛር ደግሞ ወንድማቸው ብቻ ሳይሆን የጌታ ወዳጅ ነው ታመመ ሁለቱም የታማማቾች ጌታን ጠሩት ሩቅ ቦታ አልነበረም ባይገርማችሁ ጌታ ቅርብ ነው የነበረው የት ነበር ቢታንያ የሚባል ቦታ በጣም ሩቅ አይደለም እውነት ከሰማበት ጊዜ ጀምሮ ሊሂድ ወደነ ማርያም ብል ኖሮ በጥቂት ሰዓታት ውስጥ ይደርሳል ግን አውቆ ዘገየ ይላል አውቆ ዘገየ የምን ያህል ቀን 3 ቀን ዘገየ በአራተኛው ቀን መጣ
ሰላም ናችሁ ወይ ሲል አይ አንተ እዚህ ብትኖር ኖሮ ወንድማችን ባልሞተ ነበር አሁንማ ትውለት ዘግይተሃል አሉት። ጌታ ምን አላቸው ለነዛ ለማርያምም ለማርታም ለሁለቱም ነው ያላቸው? ትንሳኤና አሁንስ አሁን በመምጣት ምን ሆነ? አሁንማ ሞቷል ተቀብሯል። ትንሳኤና ህይወት እኮ እኔ ነኝ። አይሱማ በመጨረሻ ቀን የምትናገር ከሆነ በመጨረሻ ቀን እንደምሆን እናውቃለን። ይልቁንስ አሁን ወዴታ ኖራችሁት? መተይ ያሉ መቶ አየ ዘግቷል ልብ አድርጉ መቶ አየ። ከዛ በኋላ ድንጋይ አድርገውበት ያለቀ በአይሁድ ባህል ያከተመ ነገር ነው። እና ድንጋዩን አንሱ ሲባል ማርታ ምን አለች? አሁንማ ቱለት ቱለት ያላችሁ ሰዎች ጌታ ከመጣ ቱለት የሚባል ነገር የለም። አረ ኢየሱስ ጌታ ነው። ኢየሱስ ይምጣ እንጂ በቃ የሚባል ነገር የለም። ድንጋዩን አንስ አሁንማ ይሸታል። አሁንማ ተው ነው እኮ ጸሎት ፕሮግራም አቁም ምስጋና ውስጥ ገብተናል። በቃ ግደለም ድንጋዩን አንሱት። ድንጋዩን ካነሱት በኋላ አላዘር ናውጣለው እግዚአብሔር የተባረከ ይሁን እንደ ተገነዘ ወጣ ይላል። ምንም አይነት ነገር ዛሬ በህይወታችሁ ውስጥ ወገኖቼ ሆይ ምንም ነገር ይሁን እግዚአብሔር ከፈቀደ ፈቃድ የሚባል ነገር እንዳለ በሚቀጥለው ሳምንት እናያለን። እግዚአብሔር ከፈቀደ ይገርማችኋል ሙታን በህይወት ይኖራሉ ዛሬ። አሜን አሜን አሜን። በጣም የሚወደው ብዙ እስከማስታውሰው ድረስ 5 ጊዜ እዚህ ቤተክርስቲያን ተናግሬያለሁ። እስራኤላውያን የስድስት ቀን ጦርነት ተዋግተው ዌስት ባንክን ከያዙ በኋላ ቤተ መቅደሱ ላይ መስጊድ ተሰርቷል። ጋዜጠኞቹ መጥተው አሁን ዌስት ባንክን ይዛቸዋል ከእንግዲህ ምን ቀራችሁ ብለው ሞሸዳን የሚባል መከላከያ ሚኒስትራቸውን ጠየቁ። አሁን ምን ቀራችሁ? ጋዜጠኛው የፈለገው በጣም ሌላ ጦርነት የሚያመጣ ጥያቄ ነው የጠየቀው። አሁን መስጊዱን አፍርሰን ቤተ መቅደስን ሰራለን የሚለውን ነው የፈለገው። ከዛ ሞሼ ደግሞ አውቋል ለምን እንደተጠየቀ አውቋል። ሌሎች እስላምን የሙስሊሞችን ምቀሰቅስ ጥያቄ እንደሆነ አውቋል። እና አይ ቤተ መቅደስ እንሰራለን ብቻ ብሎ ቆመ። ቤተ መቅደስ እንዴት ነው የምትሰሩት? መስጊድ አለ አለው ጋዜጠኛው። ማን ያውቃል እግዚአብሔር የምድር መንቀጥቀጥ አምጥቶ ታች ያለውን ላይ ያለውን ታች ሊያደርግ እንደምችል እኔ አምናለሁ አለ። እስቲ ይሄንን የምታምኑ እጃችሁን እግዚአብሔር በቤታችሁ በህይወታችሁ ዛሬ ያለቀሳችሁበትን ነገር ዛሬ የተቸገርንበትን ነገር እግዚአብሔር ለውጦ ዛሬ እሁድ አይደል ሰኞ ሌላ ነገር እግዚአብሔር ሊያደርግ ይችላል። ሃሌሉያ። እኔ በእግዚአብሔር ኃይል በእግዚአብሔር መቻል ነው የምናገረው። ሃሌሉያ። ሰማያትን ቀዶ ነገሮችን ለውጦ ኢኮኖሚን ለውጦ ፖለቲካን ለውጦ ሁኔታችን ለውጦ አዲስ ነገር እግዚአብሔር ሊያደርግ ይችላል። ሃሌሉያ። ስለዚህ እግዚአብሔር አንደኛ ለትልቅ ነገር ያዘጋጀን እንደሆነ እንውቀር። ለምን እኔ ከማለት አይ ቲንክ እግዚአብሔር አላማ አለው በእኔ ህይወት ማለት እንጀምር። ሁለተኛው ደግሞ እግዚአብሔር ዘገየ ማለት እግዚአብሔር ቀረ ማለት አይደለም። ይሄው አንዱ ምሳሌ ይሄ ነው። ለነ ዳዊት መጥቷል፣ ለነ ዮሴፍ መጥቷል፣ ለእያንዳንዳችን መጥቶ ያውቃል። እግዚአብሔር በመንገድ ላይ ነው። ሶስተኛውና የመጨረሻው ለሁሉ ነገር ይገርማችኋል እግዚአብሔር የቀጠረው ቀን እንዳለ እወቁ። ለሁሉ ዘመን አለው። ከሰማይ በታች ለሆነው ነገር ሁሉ ጊዜ አለው። ለማልቀስ ጊዜ አለው። ለጦርነት ጊዜ አለው። ለፈተና ጊዜ አለው። ለለቅሶ ጊዜ አለው። ለሳቅ ጊዜ አለው። መጽሐፍ ቅዱሳችን ምን ይላል መሰላችሁ? ማታ ለቅሶ ማለዳ ግን ዝማሬ ይሆናል ይላል። ማታ ያለቀሰ ሰው ሲነጋ እግዚአብሔር ዝማሬ ሊሰጠው ይችላል። በአይሁድ ቀን የሚጀምረው ጠዋት አይደለም። ለምሳሌ ሰንበት የአይሁድ ሰባት ቅዳሜ ነው። ግን አይሁዶቹ ሰንበት የሚገባላቸው ቅዳሜ ጠዋት ሳይሆን አርብ ማታ ጀምሮ ነው የሰንበትን ስርዓት የሚያከብሩት። ለምን ቢባል ቀን የሚጀምረው ማታ ላይ ነው። መጽሐፍ ቅዱስ ደግሞ ምን ይላል? ማታ ለቅሶ ሊሆን ይችላል። ቀን ሲነጋ በለቅሶ ተነስተን ሊሆን ይችላል። ጠዋት ግን ሃሌሉያ 24 አወርሱ ሲያልቅ ግን እግዚአብሔር ዝማሬን ይሰጠናል። ስለዚህ የተቀጠረለት ጊዜ አለ።
ለምሳሌ ዳዊት በሞት ጥላ መዝሙረ ዳዊት ምዕራፍ 23 ላይ በሞት ጥላ እንኳን ባልፍ አንተ ከኔ ጋራ ነህና ክፉን አልፈራም። በሞት ጥላ ነው የሚሄደው ግን እዛ አልከተምም ድንኳን ሰርቼ እዛ አልኖርም። በሞት ጥላ እንኳን ባልፍ አሁን ባለውበት ሁኔታ እንኳን ቢሄድ አልፋለሁ ነው የሚለው። በሞት ጥላ እንኳን ባልፍ አንተ ከኔ ጋራ ነህና ክፉን ነገር አልፈራም። እግዚአብሔር ይገርማቸዋል። ለባህሩ ይሄ የተመመ የሚመጣ ባህር አለ አይደል? ዓለማችን እንደው ከባህር ጋር ሲተያይ ምንም ማለት አይደለም። በጣም እየተመመ የሚመጣው አንዳንድ ጊዜ አልፎ አልፎ ሉዚያና እንደሚሆነው በካትሪና ሊሆን ይችላል ኢንዶኔዥያ እንደሆነው በተለያየ ምክንያት ነገሮች ሲለወጡ እንደ ውሃ ይሄንና ምድር የሚያስፈራ ሌላ ኃይል የለም። ግን ምንም ያህል ይትመም ምንም ያህል ይትመም እግዚአብሔር ምን ይላል መሰላችሁ? በቃሉ ዳርቻን አደረኩለት ይላል። አረ ክብር ለጌታ ይሁን። እግዚአብሔር ዳርቻ ይያደረገልን በዚህ ስፍራ አለ። ከፈተናው ጋራ ምን ያዘጋጃል? መውጫውን ያዘጋጃል። እኔ አምነዋለሁ። እግዚአብሔር ክብር ለጌታ ይሁን። ያውቃል የምንነድበትን የምናልፍበትን ነገር ያውቃል። ስለዚህ እንጸልያለን። እነዚህን ሶስቱን ነገር አስቡ። የሆነ ነገር ውስጥ ያለን ሰዎች ዛሬ እግዚአብሔር በቃ ያዘጋጀው ነገር አለ በሉ። በህይወቴ ሊሰራ የፈለገው ነገር አለ በሉ። ሁለተኛው ደግሞ እግዚአብሔር ዘገየ ማለት ቀረ ማለት አይደለም። ይመጣል። ታማኝ ነው። በደጅ ነው። እታገሰዋለሁ በሉ። ሶስተኛው ደግሞ ሰዓት አለው። ይሄ ሁኔታ ይለወጣል። አንድ የሩቅ ምስራቅ ሰው ነው፣ ንጉስ ነው። ብዙ ጠቢባን አዋቂዎችን ጠራና አንድ ቃል ስጡኝ አላቸው። አንድ ቃል በትር አለኝ፣ በዚህ በበትሬ ላይ ምጻፍ ቃል ስጡኝ። ሳዝን ሲቆዝም ሲተክዝ እናንተ የሰጣችሁኝ ይሄ ቃል ሳይ ሁሉ ግዜ በትር ከጀ ስለማይለይ ምጽናናበትን ነገር ስጡኝ ብለው ብዙ ጠቢባን ብዙ አዋቂዎች ተወዳደሩ። ያሸነፈው ሰው ቃል ግን እንደዚህ ይላል። ንጉሱ የፈለገው ማንኛውም ነገር ያለበት ሁኔታ ለአደጋ የሚያጋልጠው ነገር ሲመጣ እሱ ባይገባውም ማለት ነው። በትሩ ላይ የተጻፈውን ነገር አይቶ እንድጽናና ነው የፈለገው። ያሸነፈው ሰው ምን እንደምል ታውቃላችሁ? ንጉሱ ያለው ጦርነት ሲመጣብኝ፣ ሀገሬ ሲከበብ፣ የሆነ ነገር መፈንቅለ መንግስት ሊደረግ ሲል፣ ወይ ታምሜ ልሞት ሲል፣ የተለያየ ነገር ሲሆን በመከራ ውስጥ አልፍ አይቸው የምጽናናበት ቃል ከጄ በማይለየው በትር ላይ አድርጉልኝ ነው አለው። ቃሉን ተናግሮ ያሸነፈው ሰው ቃሉ እንደዚህ ይላል፣ ይህም ያልፋል የሚል ነው። ይህም ያልፋል። ንጉሱ ያላወቀውና ጠቢቡ ሰው የተናገረው ነገር መሰላችሁ? አይ በመከራ ጊዜ ብቻ አይደለም፣ ንጉሱ ባሸነፈ ጊዜ፣ ክብሩ በበዛ ጊዜ ያለነ ማንም የለም እንዳይል እግዚአብሔርንም ደግሞ አለ አይደል በሱ ላይ በትቢት እንዳይናገር ብትሩ ሁሉ ጊዜ የክፉንም ቀን ያስታውሰዋል የመልካሙንም ቀን ያስታውሰዋል። የጥጋቡን ዘመን ያስታውሰዋል የራቡንም ዘመን ያስታውሰዋል። በኋላ ቆይቶ ነው የገባው ንጉሱ። ጥሩ ነገር ከሆነለት በኋላ በሳይ በጣም እኮ ተመችቶኛል ይልና በትሩን ሳይ ይህም ያልፋል ይላል። ቅዱሳን ይሄ አሁን ያለንበት ሁኔታ ያልፋል። እንኳን ሁኔታው ቀርቶ ይችም ዓለም ስርዓቷ በሙሉ ይለወጣል። ክብር ለጌታ ይሁን። ልክ እንደ ወረቀት ወይም እንደ ልብስ ያረጃሉ ላለ እግዚአብሔር ቃል እግዚአብሔር ነገርን ይለውጣል። እስከዛው ጊዜ ድረስ ያዕቆብ ዛሬ የሚለን ታገሱ። ገበሬን እዩ፣ ነቢያትን እዩ፣ ኢዮብን እዩ፣ ታገሱ። ጌታ እንደደረሰላቸው እንደራራላቸው እግዚአብሔር ለእናንተም ይራራል ይላል።